ሰላም እንዴት ናችሁ የመርከብ ቲዩብ ቤተሰቦች መርከብ ነኝ ዛሬ እንግዲህ 12ኛ ክፍል ሮቴሽናል ዳይናሚክስን ዲስከስ እናደርጋለን ሁላችሁም የመርከብ ቲዩብን ላይክ ሰብስክራይብ ሼር እንድታደርጉ እላለሁ በቀጥታ ወደ ትምህርታችን ነው የምንሄደው ሮቴሽናል ሞሽንን ለሁለት ከፍለን ማየት ይኖርብናል actually already አንደኛውን ፓርት አይተናል ሁለተኛው ዳይናሚክሱን የቀረን ግን ሮቴሽናል ሞሽን ሁለት ፓርቶች አሉት እንዳልኳችሁ ሮቴሽናል ካይነማቲክስ and ሮቴሽናል ዳይናሚክስ ነው ሮቴሽናል ካይነማቲክስ more focus on describing a rotation geometrically by using the three quantities like angular displacement angular velocity and angular acceleration እነዚህን ሶስት ኳንቲቲዎች በመጠቀም ሞሽኑን ጂኦሜትሪካሊ ዲስክራይብ ማድረግ በምን ያህል ፍጥነት ሮቴት ያደረገ ነው አንጉላር ዲስፕሌስመንቱ ምን ያህል ነው በምን ያህል ጊዜ ኢላፕስ ማን ነው ምን ያህል ጊዜ ሄደ በምን ያህል ጊዜ ሮቴት ያደረገ ነው ያለው የሚለው እንደነዚህ አይነት ነገሮችን ዲስክራይብ የምናደርገው ሮቴሽናል ካይነማቲክስ ላይ ነው ታዲያ ሮቴሽናል ካይነማቲክስ ላይ we are not considering the cause of rotation እንዴት በምን ምክንያት ሞሽኑ ክሬት ተደረገ ፕሮዲዩስ ተደረገ የሚለው እሱ ታርጌታችን አይደለም ማለት ነው ሁለተኛው ፓርት ደግሞ ሮቴሽናል ዳይናሚክስ የሚባለው ነው ይሄኛው ፓርት ሞር ፎከስ የሚያደርገው ምን ላይ ነው on the cause of motion ይሆናል on the cause of rotational motion እዛ ላይ ፎከስ ያደርጋል how the rotation is produced how it is happened how the velocity is changing the momentum እንደነዚህ አይነት ነገሮች በምን ምክንያት ቼንጅ ያደርጋሉ how የሚለውን ጥያቄ በመሰረታዊነት የሚመልስልን ሮቴሽናል ዳይናሚክስ ይሆናል ማለት ነው እንግዲህ ስለ ሮቴሽን ስናወራ ታዲያ በጣም ወሳኝ ነጥቦች እዚህ ሮቴሽን ላይ በጣም ኪ ፖይንትስ የምንላቸው ይሄ ሮቴሽናል ዳይናሚክስ እስካልቅ ድረስ የሚያስፈልጉን ኳንቲቲዎች ማን ናቸው the first one ምን አለን movement of inertia አለ የመጀመሪያው እሱ ነው ሁለተኛው ደግሞ ቶርክ ይኖረናል ሌላኛው አንጉላር ሞመንተም ነው እነሱ እንግዲህ ቀስ ይያል actually እነዚህ አንጉላር ሞመንተም ወርክ ደን kinetic energy እንደነዚህ አይነት ኳንቲቲዎች በሙሉ ኤክስፕረስ የሚደረጉት in terms of momentum torque እንደዛ ነው ማለት ነው ስለዚህ የምንጀምረው ስለ ማነው ከአንጉላር ሞመንተም ከሞመንት ኦፍ ኢነርሺያ ይሆናል ማለት ነው ሶ ሞመንት ኦፍ ኢነርሺያ ምንድነው የሚለውን ዲስከስ እናደርጋለን ኦኬ moment of inertia is a property of a matter which resists change of motion እንላለን አሁን ለምሳሌ if there is a spinning system or rotating system then if there is a torque applied on that rotating system this inertia this moment of inertia opposes the change of motion which resists a change of motion motionን resist ያደርጋል ነው ባጭሩ motion change እንዳያደርግ ያንን resist የሚያደርግልን ምን ተብሎ ይታወቃል ማለት ነው movement of inertia ብለን እንወስደዋለን resist ያደርጋል ኦብጀክቱ change እንዳያደርግ ይሄ velocity change እንዳያደርግ angular velocity change እንዳያደርግ oppose የሚያደርግ ያ nature movement of inertia ተብሎ ይታወቃል ማለት ነው እሺ እንግዲህ movement of inertia ማለት resisting change of angular velocity ነው ብለን ከወሰደን change of ምንድነው change of velocity እንዳይኖር oppose የሚያደርግ ነው ብለን ከወሰደን what are the factors which affects moment of inertia ማን ናቸው ፋክተሮቹ በምን ላይ ዲፔንድ ያደርጋል የሚለውን እናያለን so the first factor that affects a moment of inertia will be mass of a body የአንድ አካል ማሱ ማንን አፌክት ያደርጋል ማለት ነው እንትኑን አፌክት ያደርግብናል ማለት ነው ስለዚህ የመጀመሪያው ማሳችን ይሆናል ማሱ አፌክት ያደርጋል ብለን እንወስዳለን እንግዲህ ምን አይነት ሪሌሽንሺፕ ነው ያላቸው what is the relationship between mass and movement of inertia ምን አይነት ዝምድና አላቸው የሚለውን እኔ moment of inertia it is directly proportional to the mass of a rotating system or rotating object ይሆናል ምን ማለት ነው whenever the mass increases ማሱ እየጨመረ የሚሄድ ከሆነ ማን ይጨምራል ማለት ነው at the same time moment of inertia ይጨምራል ማለት ነው እንደገና ደግሞ ይጨምራል እሺ ሁለተኛ ደግሞ ማሱ የሚቀንስ ከሆነ ደግሞ አብሮ moment of inertia ይቀንሳል ማለት ነው ስለዚህ በአጠቃላይ ዳይሬክት ሪሌሽንሺፕ ናቸው ስንል ይሄንን ማለታችን ነው በጣም ሂውጅ ማስ ያለው ኦብጀክት ካለ እና በዛ ላይ ቶርክ አክት የሚደረግ ከሆነ change of velocity easily determine አይደረግም ወይም በቀላሉ የሚመጣ አይሆንም ማለት ነው ምክንያቱም high resistance አለው ወይም ደግሞ moment of inertia በጣም high ነው ብለን እንወስዳለን ማለት ነው ስለዚህ የመጀመሪያው ፋክተር ይሄ ነው ማለት ነው እዚህ ጋር ይሄንን ማሳያ የሚሆነን እስኪ አንድ ኤግዛምፕል እንጥቀስ ለምሳሌ የትራክተር ጎማ ለሱን እንውሰድ በጣም ትልቅ ማሳ አለው በአንጻራዊ
ሁለተኛ ደግሞ ጎማ ሆኖ የባጃጅን ጎማ ብንወስድ ሁለቱም ላይ እኩል ቶርክ አክት የምናደርግ ከሆነ የዛን ጊዜ እናንተ ስታስቡት የትኛው ላይ የበለጠ ቼንጅ ኦፍ ስፒድ መፍጠር እንችላለን? ቼንጅ ኦፍ አንጉላር ሞመንተም ቼንጅ ኦፍ አንጉላር ቬሎሲቲ የትኛው ላይ የበለጠ ይሆናል ብላችሁ ታስባላችሁ? አዎ የሚሆነው ማን ላይ ነው? በባጃጅ ጎማ ላይ ተመሳሳይ ቶርክ አክት የሚደረግ ከሆነ ላርጅ ቼንጅ ኦፍ አንጉላር ቬሎሲቲ ይፈጠራል። የትራክተር ጎማው ግን ትልቅ ማስ በመኖሩ ምክንያት ሬዚስታንሱ ትልቅ ይሆናል። ይሄ ማለት ሞመንት ኦፍ ኢነርሺያው ትልቅ ነው። ስለዚህ በዛ ምክንያት ትንሽ ቼንጅ ብቻ ይኖረዋል ማለት ነው። ማለት ቼንጅ ኢን ቬሎሲቲ በጣም ስሞለር ይሆናል ማለት ነው። ስለዚህ በአጠቃላይ ይሄ የሚያሳየን ምንድነው ማለት ነው? ማስ በጨመረ ቁጥር ሞመንት ኦፍ ኢነርሺያ እንደሚጨምር ነው። ወደ ሁለተኛው ፋክተራችን ስንሄድ ደግሞ ሁለተኛው ፋክተራችን ሳይዝ ነው። የሁለተኛው ፋክተራችን ሳይዝ ነው። ይሄ ደግሞ ምን ማለት ነው? አንድ አካል የማስ ዲስትሪቢዩሽኑ ላይ ሞር ፎከስ ያደርጋል። ማስ ዲስትሪቢዩሽኑ ላይ እና ይሄ ሳይዝ እንግዲህ ዋናው እንትኑ ምንድነው? እዚህ ጋር ሁለቱን ስዕሎች ተመልከቱ። ጀስት ፒክቸር ኤ ኤንድ ቢ ብለን እዚህ ጋር እንወሰዳቸው። እዚህ ጋር የሚያሳየን ምንድነው? ማስ ዲስትሪቢዩሽኑ ላይ ነው ፎከስ የምናደርገው ነው። ለምሳሌ ማስ ዲስትሪቢዩሽን ስንል how the particles that compose of a given substance are oriented እንዴት ነው ኦሪየንት የተደረጉት የሚለው ያ ሳይዙን ዲተርማይን ያደርጋል። ስለዚህ በዛ ምክንያት ሞመንት ኦፍ ኢነርሺያ አፌክት ይደረጋል ነው። ለምሳሌ ሁለቱን ስዕሎች ስንመለከት በብሉ የሰራ ነው እንግዲህ ምንድነው kind of just ሁለቱም ዊል ናቸው፣ ጎማ ናቸው ብለን ታየር ናቸው ብለን እንውሰድ። ግን ይሄኛው ምንድነው በብሉ የተሰራው ምንድነው የሚያሳየው? ድፍን ነው ማለት ሙሉ ድፍን ነው። ፓርቲክሎቹ ከሴንተሩ ጀምሮ ኢቭንሊ እስከ ሪም ፖይንቱ ድረስ፣ ሪም ማለት ጫፍ እስካለው ፖይንት ድረስ ሁሉም ኢቭንሊ ዲስትሪቢዩት የሆኑ ናቸው ፓርቲክሎቹ። ፒክቸር ቢ ላይ ስንመጣ ግን ፓርቲክሎቹ ከሴንተሩ ርቀው ሁሉም ከሴንተሩ ርቀው ይገኛሉ። የሚገኙት የት ነው? አት ሪም ፖይንት ነው። ማሱ ተመሳሳይ ነው ብያቸዋለሁ። ማስ ተመሳሳይ ሆነ ማለት amount of substance, amount of particles which is contained in a given substance is the same, so the difference is the way of orientation ይሆናል ማለት ነው። and they have the same radius ሁለቱም አንድ አይነት ራዲየስ ነው ያላቸው። ግን ሁሉም ፓርቲክሎች እንዳልኳቸው እያንዳንዱ ፓርቲክል እዚህ በግሪን የተሰራው ጎማ ላይ ከሴንተሩ ርቀው ነው የሚገኙት ማለት ነው። ታዲያ ይሄ በመሆኑ ምክንያት እናንተ የትኛው ሞመንት ኦፍ ኢነርሺያ እንደሚበልጥ ለተወሰኑ ሰከንዶች ፖዝ አድርጉና ቪዲዮን እስኪ መልስ ለመስጠት ሞክሩ። እሺ እንግዲህ ሁሉም ፓርቲክሎች since all particles are far away from the center, so the picture B እዚህ ጋር ያሉት ፓርቲክሎች በሙሉ ከዚህ ከሴንተሩ ርቀው ስለሚገኙ ሞመንት ኦፍ ኢነርሺያው የበለጠ የሚሆነው ቢ ላይ ነው ማለት ነው። ተመሳሳይ ማስ አላቸው፣ ተመሳሳይ ራዲየስ አላቸው። ይሄ ዲፈረንስ እንዲፈጠር ያደረገው ፓርቲክሎቹ የሚገኙ አሬንጅ የተደረጉበት መንገድ ነው ማለት ነው። ሳይዙ ነው ማለት ነው አፌክት ያደረገው። ስለዚህ ሁሉም ፓርቲክሎቹ ያንን ሰብስታንስ ኮምፖዝ ያደረጉት ከሴንተሩ ሊትል ቢት ርቀው የሚገኙ ከሆነ የበለጠ ምኑ ይጨምራል ማለት ነው? ሞመንት ኦፍ ኢነርሺያ ይጨምራል ማለት ነው። ስለዚህ ሁለተኛው ፋክተራችን ይሄ ነው። ወደ ሶስተኛው ፋክተር ስንሄድ ሼፕ ነው። ሶስተኛው ፋክተር ደግሞ አፌክት የሚያደርገው ማን አለን ማለት ነው? ሼፕ አፌክት ያደርገዋል። እንግዲህ ይሄ ሼፑ አፌክት ያደርገዋል ስንል ምን ማለታችን ነው? ሼፑ አሁን የምንወስዳቸው ማቴሪያሎች የተሰጠን ኦብጀክት ሮቴት የሚያደርገው ሲስተማችን ሼፑ ቫሪ ባደረገ ቁጥር ሞመንት ኦፍ ኢነርሺያ በዛው ልክ ቫሪ ያደርጋል ማለት ነው። ስለዚህ ልክ ሳይዙ ቼንጅ ሲያደርግ ሞመንት ኦፍ ኢነርሺያ እንደሚቀየረው፣ ማስ ቼንጅ ሲያደርግ ሞመንት ኦፍ ኢነርሺያ እንደሚቀየረው ሁሉ አሁን ደግሞ ሼፑ በመቀያየሩ ምክንያት ምን ይቀየራል ማለት ነው? ሞመንት ኦፍ ኢነርሺያ ቫሪ ያደርጋል ማለት ነው። ለምሳሌ ይሄንን እዚህ ጋር ተመልከቱ። የተለያየ ሼፕ ያላቸው እዚህ ጋር እንደምታዩት የተለያየ ሼፕ ያላቸው ኦብጀክቶች አሉ። ለምሳሌ የመጀመሪያው ሁፕ አለን። this one we have a hoop። ስለዚህ ይሄ ሁፕ ምን አይነት ነው? ቅርጹ ሪንግ የመሰለ ስትራክቸር አለው። ስለዚህ ሪንግ የመሰለ ስትራክቸር ስላለው ሞመንት ኦፍ ኢነርሺያው እንዲቀየር ምክንያት ይሆናል ማለት ነው። ስንት ነው እሱ? i = mr² አድርገን እናገኛለን። አንጉላር ምንድነው እዚህ አንጉላር ሲሊንደር ሲኖረን ይሄ ሲሊንደር ሆኖ ግን ውስጡ ክፍት የሆነ ሲሆን እንትኑንም ካልኩሌት የምናደርገው በዚህ ፎርሙላ ይሆናል። ኮኤፊሺየንቱ ተቀየረ 1/2 የሚል መጣ። ራዲየሱን ራዲየሱ የምትሉት የሚለው እሺ እሱን ምንም ይሄን ያህል ችግር የለውም። ግን ኮኤፊሺየንቱ 1/2 የሚለው ተቀየረ ማለት ነው። ምንድነው ሌላው ቀጥሎ ደግሞ ሶሊድ ሲሊንደር ሲሆን ደግሞ 1/2 እንጠቀማለን። አሁንም ኮኤፊሺየንቱን ነው እየነገርኳችሁ ያለሁት። ሶሊድ ስፊር ሲሆን 2/5 ቼንጅ ያደርጋል። ይሄ ሼፑ ስፊር ስለሆነ ኳስ የመሰለ ቅርጽ
ያለው ሲሆን እንደዚህ ይሆናል ሮድ ሲሆንና አክሲስ ኦፍ በነገራችን ላይ እዚህ ጋር አክሲስ ኦፍ ሮቴሽናችን just we consider the center of mass I mean the axis is pass through the center of mass ብለን የምንወስደው ስለዚህ አክሲሱ at the center of mass የሚሆን ከሆነ ይሄ ሮድ ቲን ሮድ ምን ይኖራል 1/2 ml squared ይሆናል ስለዚህ እዚህ ጋር ይቀየራል ማለት ነው እንደምታዩት 1/12 ይሆናል ኮኤፊሺየንቱ ሌሎችም እንደዚህ ስትራክቸሩ በተቀየረ ቁጥር ሪንግ ሲሆን ሁፕ ሲሆን ፕሌን ሲሆን ኢቭን እንደዛ ሲሆን ምን ይቀያየራል ማለት ነው ሼፑ በተቀየረ ቁጥር ሞመንት ኦፍ ኢነርሺያ ኮኤፊሺየንት ስፔሻሊ the coefficient will be changed but the skeleton of the equation of momentum is not changing የሚቀየረው በዋነኝነት እዚህ ጋር ለውጥ ያለው ማን ነው ማለት ነው ኮኤፊሺየንታቸው ቫሪ ያደርጋል ስለዚህ ኮኤፊሺየንቱ ቫሪ እንዲያደርግ ያደረገው ደግሞ ሼፑ ነው ባጭሩ ስለዚህ ሼፑ ቼንጅ በማድረጉ ምክንያት ሞመንት ኦፍ ኢነርሺያ የተለያየ ቫልዩ እንዲኖረው ያደርጋል ማለት እንችላለን እንግዲህ እንደ ኤግዛምፕል እንዲሆነን እዚህ ጋር ማንን መጻፍ እንችላለን ማለት ነው we can የማንን እንውሰድ እዚህ ጋር እስኪ ለምሳሌ ስፊር ስንወስድ ስንት ነው ያልነው ሞመንት ኦፍ ኢነርሺያችን I is equals to 2/5 m r squared ብለን እንወስዳለን ማለት ነው ስለዚህ ይሄን ነው እንትን ሲሆንስ ምንድነው ይሄ ሮድ ሲሆን ደግሞ ቲን ሮድ ሲሆን ደግሞ 1/12 ml squared አሁን እዚህ ጋር ራዲየስ ስለሆነ የምንጠቀመው r እናደርጋለን ማለት ለስፊሩ ሲሆን ለቲን ሮድ ሲሆን ግን ራዲየስ ሳይሆን የምንጠቀመው ሌንግዝ ኦፍ ዘ ሮድ ይሆናል ስለዚህ 1/2 ስኬለተኑ አንድ ነው mr square ml square አንድ አይነት ነው ፎርሙ አንድ ነው ግን የሚለያዩት ማን ላይ ነው ማለት ነው ኮኤፊሺየንታቸው ግን ኳይት ዲፈረንት እዚህ ጋር ማን አለን 2/5 አለን እዚህ ጋር ደግሞ 1/12 አለን ስለዚህ ሼፑ ቼንጅ ባደረገ ቁጥር ሞመንት ኦፍ ኢነርሺያ ቼንጅ ያደርጋል ነው the third factor ሶስተኛው ፋክተራችን ማን ነው እዚህ ጋር the axis ሶስተኛው አክሲሳችን ነው the axis የትኛው እንደ አክሲስ የምንወስደው ቦታ እሱ አፌክት ያደርጋል ማለት ነው ስለዚህ ሶስተኛው ፋክተር አራተኛው ፋክተራችን አክሲስ ነው ብለን እንወስዳለን አክሲስ ስንል ግን ለዚህ ማሳያ የሚሆነን አንድ ኤግዛምፕል ሰርቼ ላሳያችሁ እስኪ ማንን እንውሰድ እዚች ጋር ልጻፍላችሁ ሶሪ እስኪ ይሄንን እንውሰድና መጀመሪያ ላይ ቅድም የወሰድነው ለምሳሌ ቲን ሮድ ብንወስድ የቲን ሮዱ እንደዚህ አይነት we have a thin rod then when the axis is just found at the center ላይ ከሆነ አክሲሳችን ቅድም እንዳወራነው ምንድነው የሚሆነው movement of inertia when the axis is found at the center of mass that is equal to 1/12 times m L squared ብለን እንወስዳለን m ማለት mass of the rod ነው L ደግሞ the length of rod ይሆናል ማለት ነው እሱን እንወስዳለን እሺ ከዛ በኋላ አሁን ምንድነው የምናደርገው አክሲሱ ቫሪ ቢያደርግ ቦታውን ቢቀይርስ ምን ይሆናል ነው ለምሳሌ let's assume this is our axis ማለት ነው አክሲሱ ቦታውን ቢቀይር ኮንሲደር ያደረግነው ይሄኛውን ቢሆን ማለታችን ነው ስለዚህ የዛ ጊዜ ምንድነው የሚሆነው we are going to use just moment of inertia is equals to IC plus m a squared ብለን እንወስዳለን a ማለት አክሲሱ ትራቨል ያደረገበት ፓራሌል ዲስታንስ ማለት እዚህ ጋር እቺኛው አክሲስ ነበረችን ከነበረበት አክሲስ ወደዚህ አሁን ወደ ወሰድነው ወደ ጫፍ ስናወጣው a ያክል ዲስታንስ ሄዷል ብለን ብንወስድ ማለት ነው አክቹሊ ይሄ ሙሉ ሌንግዙ just l ነው ብለን ስለምንወስድ a ማለት ማን ትሆናለች ማለት ነው እዚህ ጋር half of length ትሆናለች ማለት ነው ሙሉ ከሙሉ የሙሉ ሌንግዙን ግማሽ ነች ብለን መውሰድ እንችላለን ማለት ነው እሺ ከዛ ሰብስቲቱት እናደርጋለን IC ማለት moment of inertia at the center of mass ማለት ነው ስለዚህ that is 1/12 ml squared ነው ብለን እንወስዳለን ሲደመር just mass times በa ቦታ ማንን ልንተካ ነው L/2 እንወስዳለን ግን we have to make the whole squared ማለት ነው እሺ እንደዛ ካደረግን በኋላ አሁን ምን እናደርጋለን ሪአሬንጅ ማድረግ ነው 1/12 ml squared is equals to ml squared over 4 ይሆናል ምክንያቱም ይሄ ብራኬት ሁለቱንም ስኩዌር ማድረግ ስለሚጠበቅብን l ስኩዌር ትሆናለች አራትንም ስኩዌር ማድረግ ይኖርብናል ሶሪ ሁለቱንም ስኩዌር ማድረግ ይኖርብናል አራት ተሰጠናለች ማለት ነው እዚህ ጋር እኩል ይሆናል ሳይሆን መደመር ነው ፕላስ እናደርጋለን እሺ now let us add together ሁለቱን ባንድ ላይ መደመር ነው we can take a common denominator 12 ከዛ 12 divided by 12 we have 1 times 1 times ml square ይኖረናል ሲደመር እናደርግና
12 divided by 4 ስንት ሰጣን? 3 times ml square 3ml squared ይሆናል ማለት ነው። አሁን ሁለቱም ባንድ ላይ ደምሩት። ሁለቱ ባንድ ላይ ሲደመር ml square just coefficient አንድ እንደማለት ነው። እዚህ ጋር 1 ነው። የዚህኛው ደግሞ 3ml square አለን። we are going to add the coefficients and it becomes 4 times ml squared divided by what? 12 ይሆናል። ስለዚህ ይሄን ሲምፕሊፋይ ስታደርጉት ምን እናገኛለን ማለት ነው? 1/3 ml square የሚል ኢኩዌሽን እናገኛለን። ይሄ አሁን የሰራሁበት ቲዮሪ ፕሪንሲፕሉ ምን ይባላል? ፓራሌል አክሲስ ቴረም ተብሎ ይታወቃል። መጽሐፋችሁ ላይ የለም፣ ግን አሰራሩ ምንድነው? ይሄ የተሰጣችሁ አክሲስ በሆነ ዲስታንስ ፓራሌል ሆኖ ማለት የአክሲሱ ዳይሬክሽን ቼንጅ ሳያደርግ ግን ፓራሌል ዲስፕሌስ በሚያደርግበት ጊዜ ከዚህ ወደዚህ በሚመጣበት ጊዜ የዛ ጊዜ ይሄንን ፕሪንሲፕል መጠቀም ይቻላል። ሶ በዚህ ፕሪንሲፕል መሰረት አክሲሱ ቦታውን ቼንጅ በማድረጉ ምክንያት ምን ይቀየራል ማለት ነው? ሞመንት ኦፍ ኢነርሺያ ቼንጅ ያደርጋል። ለዛ ነው ሞመንት ኦፍ ኢነርሺያ አፌክት ከሚያደርጉት ፋክተሮች አንደኛው ማን ነው ያልነው? አክሲስ ኦፍ the axis is being considered እንደ አክሲስ የወሰድነው ቦታው ያለበት ቦታ አክሲሳችን እሱ አፌክት ያደርጋል ማለት ነው። እንግዲህ ፋክተሮቹ እነዚህ ናቸው ማለት እንችላለን። እሺ ወደ ቀጣይ ነጥባችን መሄድ እንችላለን። ቀጣዩ ነጥባችን ምንድነው? ያው ከሞመንት ኦፍ ኢነርሺያ አልወጣንም። አሁንም this moment of inertia is a scalar quantity። ምን አይነት ኳንቲቲ ነው? ስኬለር ኳንቲቲ ነው። ስኬለር ኳንቲቲ ከሆነ has no direction just magnitude ብቻ አለው ብለን እንወስዳለን ማለት ነው። and the SI unit is kilogram meter square እንላለን። ይሄ ደግሞ ከፎርሙላው የመጣ ነው። by the way the equation of moment of inertia is mr squared ነው። በዚህ ኢኩዌሽን ነው ዲስክራይብ የምናደርገው I is equal to mr square በሚለው በዚህ ዲስክራይብ ይደረጋል። so from this equation ማስ በምን ይለካል? it is in terms of kilogram and radius measured in terms of meter and we have to square it since the equation is mr squared ማለት ነው። ስለዚህ SI ዩኒታችን ይሄ ነው ማለት ነው። ሌላው እዚህ ጋር ማየት የሚጠበቅብን ነጥብ ምንድነው? እኛ አሁን ቀደም ስናወራ የነበረው ጀስት የተለያየ ሼፕ ያላቸው ኦብጀክቶች ከብዙ ፓርቲክሎች ኮምፖዝ የተደረጉ ጀነራሊ ሴንተር ኦፍ ማሳቸውን ኮንሲደር በማድረግ እንዴት ሞመንት ኦፍ ኢነርሺያው ይገለጻል፣ ፋክተሮችስ ምንድናቸው የሚለው ነው ማለት ነው። አሁንም ፋክተሮቹ እንዳሉ ሆነው ግን ፓርቲክሉ የምንወስደው እኛ የተለያየ ማለት ብዙ ፓርቲክሎች ሆነው ግን at the same point exist የማያደርጉ ከሆነ ልክ እዚህ ፒክቸር ላይ እንደምታዩት ማለት ነው። እንደዚህ እዚህ ጋር እንደምታዩት ማለት ነው። ሶ ምንድነው? ሶስት ፓርቲክሎች አሉ። ማስ 1 ማስ 2 ማስ 3 ከዛም በላይ ሊሆኑ ይችላሉ። አክሲስ ኦፍ ሮቴሽናችን እዚህ በጥቁር የተሰራው መስመር ይሄ አክሲሳችን ነው ማለት ነው። ስለዚህ በዚህ አክሲስ ላይ እነዚህ አራት ፓርቲክሎች ሮቴት እያደረጉ ከሆነ ሞመንት ኦፍ ኢነርሺያ አላቸው ማለት ነው። ታዲያ ያ ሞመንት ኦፍ ኢነርሺያቸውን ለማግኘት ምንድነው የምናደርገው? ሲንግል ፓርቲክል has its own moment of inertia then it can be determined by using I1 is equals to m1 r1 squared አድርገን እንሰራለን። ልክ ይሄንን ቅድም የሞመንት ኦፍ ኢነርሺያ ኢኩዌሽኑ mr ስኩዌር ነው ስላለን ማለት ነው። ለሁለተኛው ኦብጀክት ደግሞ ማንንን እንወስዳለን ማለት ነው? I is equals to I2 ማለት ነው m2 r2 ስኩዌርድ ብለን እንወስዳለን። እነዚህ የምንወስዳቸው እነዚህ ፓርቲክሎች የተለየ ሼፕ ሳይሆን ያላቸው ሳይሆኑ ፖይንት ማሶች ናቸው። ለዛ ነው ኮኤፊሺየንት የማያስፈልገው ሞመንት ኦፍ ኢነርሺያውን ስንገልጽ ማለት ነው። ፖይንት ማስ ከሆነ የተሰጠን ሲስተማችን mr square will be enough to find moment of inertia። ኦኬ ሶስተኛውን ለማግኘት ደግሞ ምን እንጠቀማለን ማለት ነው? I3 is equals to m3 times r3 squared አድርገን እንወስዳለን። ከዛ ምንድነው የምናደርገው ማለት ነው? ቶታሉን ለማግኘት the total moment of inertia I is equals to the sum of I1 plus I2 plus I3 ብለን በዚህ ዲስክራይብ ማድረግ እንችላለን ማለት ነው። እንግዲህ ለብቻው I1 ማለት ምንድነው ብለናል? m1 r1 ስኩዌር ነው። I2 ማለት m2 r2 ስኩዌርድ ነው። I3 ማለት ደግሞ m3 r3 ስኩዌርድ ማለት። ስለዚህ የነዚህ የሶስቱ ድምር ማንን ይሰጠናል ማለት ነው? ቶታል ሞመንተሙን ይሰጠናል። ታዲያ in advanced mathematical way we can express it in terms of summation of mi ri squared ይሆናል። እንግዲህ I የምንለው ፓርቲክሎችን ሪፕሬዘንት ያደርግ ነምበር ኦፍ ፓርቲክሎችን ሪፕሬዘንት ያደርግልናል። ለምሳሌ ስለ ማስዋን እያወራን ከሆነ mi የሚለው m1 r1 ስኩዌርድ ይሆናል። ስለ I2 የምናወራ ከሆነ እዚህ ጋር ደግሞ ምናረጋው m2 r2 ይሆናል። የነዚህ ድምር ማለት ነው። ስለዚህ በዚህ ኢኩዌሽን ተጠቅመን we can determine the amount of moment of inertia of a given particles
or system of rotating system ብለን እንወስዳለን ማለት ነው በአጠቃላይ። እሺ እንግዲህ በዋነኝነት አሁን ፎከስ አድርገን ያየነው ምንድነው ሞመንት ኦፍ ኢነርሺያ ምንድነው የሚለውን ዲስከስ አደረግን። it is properties of matter which resists change of motion or which opposes change of motion ማለት ነው. and the size of moment of inertia depends on mass, size, shape and axis. the axis were considered ያንን ሶስቱ አራቱ እነዚህ ፋክተሮች ናቸው ማለት ነው። ሌላው ስኬለር ኳንቲቲ እንደሆነ አይተናል። ሞመንት ኦፍ ኢነርሺያ ከተለያዩ ከፖይንት ማስ የተሰራ ከሆነ the sum of moment of inertia of each particle each point mass gives us the total moment of inertia ብለን ዲስክራይብ እናደርጋለን። በአጠቃላይ የዛሬው ትምህርት ይሄንን ይመስላል። ሁላችሁም ሰብስክራይብ፣ ላይክ፣ ሼር ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ ድረስ ሁላችሁም የ12ኛ ክፍል ተማሪዎች ሰላም ጤና ሆኑ ላለው መልካም ጊዜ ቻው።